የቻናል ቤተሰቦች ያገሬ ልጆች እንዴት ናችሁ? በእያላችሁበት ሰላማችሁ ይብዛ። እኔ ዛሬም ሌላ አዲስ ቪዲዮ አብረን እንድንሰራ ይዤ መጥቻለሁ። እስከ መጨረሻው አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እዚህ ጋር እንደምታዩት ካሮት ልጬ አዘጋጅቻለሁ። በካሮት በጣም ብዙ የተለያዩ አይነት ነገሮች መስራት እንችላለን። ጁስ መስራት እንችላለን፣ ኬክ መስራት እንችላለን፣ እንደ አትክልትም አድርገን መጠቀም እንችላለን። እኔ ግን ዛሬ የካሮት ኬክ ለመስራት መጥቻለሁ። ካሮታችንን እንደዚህ በሁለት አይነት መንገድ አዘጋጅቻለሁ። አንደኛውን በሽንኩርት መፍጫ እንደዚህ ደቀቅ አርጌ ፈቅፍቄዋለሁ። ሌላኛውን ግን በአትክልት መላጫ በረጅሙ ነው የፋኩት። ሌሎች ግብአቶች እዚህ ጋር አሉኝ። እንቁላል፣ ኦሬንጅ ጁስ፣ ሁለት አይነት ዱቄት፣ ቤኪንግ ፓውደር እና ሌሎችም ነገሮች አሉኝ። አብረን እየሰራን እናየዋለን። በመጀመሪያ እዚህ ጋር እንቁላል እየሰበርን እናደርጋለን። እኔ ለየብቻ ነው የምሰብረው፣ ምናልባት አንዳንድ ጊዜ የተበላሸ ሊኖር ስለሚችል። እኔ እንደዚህ አራት እንቁላል ይበቃኛል የካሮት ኬኩን ለመስራት። ትንሽ ስኳር ጨምራለሁ። እናንተ የምትፈልጉትን ያህል መጠናችሁ መጨመር ትችላላችሁ። ትንሽ ዘይት ጨምራለሁ። ዘይት ያስፈልገኛል። እነዚህን አንድ ላይ በደንብ አድርገን እንመታለን። እንደዚህ ቆንጆ አድርጌ መትቻለሁ። የሆነ ክሬም የመሆን ነገር ያመጣል። ትንሽ ወተት፣ ሞቅ ያለ ወተት ጨምራለሁ። እሱንም በደንብ እንደዚህ እንመታና እኔ ኦሬንጅ ጨምራለሁ። በጣም በትንሹ፣ ብዙ አይደለም፣ ከግማሽ ብርጭቆ ያነሰ። አሁን ቀጥዬ ሲናመን ፓውደር እና ትንሽ ብራውን ሹገር ያለው እሱን ለከለር ያህል ጨምሬያለሁ። ከለሩ ብራውን እንዲሆን ስለፈለኩኝ ነው። ትንሽ ነጭ ዱቄት እና ብራውን ዱቄት አድርጌ ጨምሬ ነው የምሰራው። በሁለት አይነት ዱቄት በአንዱም መስራት ይቻላል። እንደዚህ ቆንጆ አድርጌ አዋህጄዋለሁ። ትንሽ የቀጠነ ነገር ስለመሰለኝ የተጨማሪ ዱቄት ጨምሬያለሁ። ቤኪንግ ፓውደር እንጨምራለን በመጨረሻ። እዚህ ጋር የመጋገርበትን እቃ አዘጋጅቼ አምጥቻለሁ። መጋገሪያችንን እንደዚህ ቤኪንግ ሺት አድርገን ኦይል እንቀባዋለን። እዚህ ጋ በረጃጅሙ የፈቀፈኩት ካሮት አለ። እሱን ከስር እንደዚህ ለዲኮሬሽን ያህል እናደርጋለን። ያለማድረግም ይቻላል። ቀጥለን እንግዲህ ያዘጋጀነውን የኬክ ሚክስ ፈቅፍቄ ያዘጋጀሁት ካሮት ላይ አድርገዋለሁ።
እንደዚህ ቀስ አድርገን እናቀላቀለዋለን። ካሮቱን በዛ አድርገን መጨመር እንችላለን። ቀጥለን የምንጋግርበት ቃ ላይ እናደርጋለን። እንደዚህ የካሮቱ ይሄ ፍቅፍቀን በረጅሙ ያደረግነው ኬኩ በጣም ለስላሳ ስለሚሆን ትንሽ የሆነ ደረቅ ያዝ ነገር እንዲል ነው የሚያደርገው። እኔ ሙር ካሮት ከላይ አድርጋለሁ። ካሮቱ ሲበስል ደስ የሚል አይነት ጣዕም ነው ያለው። ይሄንን ይመስላል። አሁን ኦቭን ውስጥ ለመግባት ሬዲ ነው። ሲበስል ተመልሼ እመጣለሁ። ኬኩ እንግዲህ እንደዚህ የሚያምር አይነት የካሮት ኬክ ሆኖ በስሏል። ይሄንን ይመስላል። እኔ በ350 ዲግሪ ፋራናይት ላይ አድርጌ ለ45 ደቂቃ ነገር ነው ያበሰልኩት። ግን ሞር እሳቱን ቀስ አድርገን ብናቆየው የበለጠ ቆንጆ ይሆናል። በጣም ለስላሳ እንዳይሆንብን በጣም ከስርም ብራውን መሆን ስላለበት ያው ካሮት ስላለው ካወጣነው በኋላ የመለስለስ ነገር ይኖረዋል። እንደዚህ በጣም የሚያምር አይነት ኬክ ሆኗል። ቀጥለን ደግሞ ውስጡን ቆርሰን እናየዋለን። እንደዚህ እንደምታዩት በጣም የሚያምር ከስርም በደንብ ብራውን ሆኖ እሳት ደርሶት ቆንጆ ሆኖ ነው የበሰለው። ሞክሩት፣ ትወዱታላችሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እንደ እግዚአብሔር ፈቃድ እስከምንገናኝ ሰላም ሁኑ።